ውድ ተማሪዎቻችን እንዴት ናችሁ? ሳምንቱ እንዴት አለፈ? መልካም። በየሳምንቱ ማክሰኞ፣ ሐሙስና እሁድ ጠዋት ከ3 ሰዓት እስከ 4 ሰዓት በኢቲቪ መዝናኛ ቻናል በቀጥታ ስርጭት ከእናንተ ጋር ቆይታ የሚያደርገው ትምህርታዊና አሳታፊ ዝግጅታችንን ጀምረናል። የዛሬው እንግዲህ የማትስ መምህር ናቸው። ይዘውላችሁ የመጡት 5 ጥያቄዎች አሉ። እናንተ በእነዚህ 5 ጥያቄዎች ላይ በስልክ ቁጥራችን 0115505174 ላይ በመደወል ምላሾቻችሁን ስጡ። ጥያቄዎቹን ለደቂቃዎች ያህል ስክሪን ላይ ተከታትለን ተመርሰን እንገናኛለን።
ሲል ወደ እናንተ ያደረስነው የዛሬውን የማስ ጥያቄዎች ነበር። እናንተም በስልክ ቁጥራችን ላይ የደወላችሁ ተሳታፊ ሁኑ ነው የምንለው። መምህራን የእውቀት እናት አባቶች ናቸው። ዛሬ ምንም እንኳን እናንተ በቤታችሁ ብትቀመጡም ተማሪዎችን የማስተማር ኃላፊነት አለብን ብለው እዚህ ድረስ ለተገኙት መምህር በእኔና በእናንተ ስም ምስጋናችንን እንቸራቸዋለን። መምህር በቅድሚያ እንኳን ደህና መጡ። በእኔና በተማሪዎች ስም ምስጋናችን ይድረስ። እሺ እኔም አመሰግናለሁ በጣም። እንተዋወቁት። ማን እንበል ስሞትን? ስሜ መምህር ዚያድ ሙሰማ እባላለሁ። ማስተምረው አቤሜዝ አካዳሚ ትምህርት ቤት በአዲስ አበባ ውስጥ ከሚገኙ የግል ትምህርት ቤቶች ኮልፌ ቀራኒዮ ሰብሲቲ እዛ ነው የምሰራው። የስንተኛ ክፍል መምህር ነው? የ7ኛ ክፍልና የ8ኛ ክፍል መምህር ነኝ። የዛሬዎቹ ጥያቄዎችም እነዛን የክፍል ደረጃዎች ያማከሉ ናቸው ማለት ነው? አዎ ያው እነዚህ ጥያቄዎች ሳዘጋጃቸው ያው ከዚህ ከበድ ያሉ ጥያቄዎች ማዘጋጀት ይቻል ነበር። ነገር ግን ሚኒስትሪ ያው ተማሪዎች ቤዝ ስለሆነ 7ኛ ክፍልና 8ኛ ክፍልን ያው ጥያቄዎች ተቀለሽ ለማውጣት እንቸገራለን። ምክንያቱም 5 ጥያቄ ስለሆነ ከነዛ ውስጥ ያው ወሳኝ የሆኑ ነገሮችና መተው የሌለባቸው ጥያቄዎች ናቸው እነዚህ እዚህ ውስጥ ያካተትኳቸው። ስለዚህ ለኔ አሪፍ ነው ብዬ አስባለሁ። ምክንያቱም ካሉት ውስጥ ሚኒስትሪ ላይ የማይቀርቡ ጥያቄዎች ናቸው እነዚህ አሁን 5 ጥያቄዎች። ወርድ ፕሮብሌም አለበት፣ ሶሉሽን ሴቶች ምናምን ፈልጊበት አለ እና የተለያዩ ናቸው። ያው ብዙ ጊዜ ፈተናም ሲወጣ ተማሪዎች ምን ያህል ያውቃሉ የሚለውን ለመመዘን ነው እንጂ ተማሪዎች ተሳስተው እንዲወድቁም ስላልሆነ ጥሩ ናቸው። መምህር እስቲ ወደ እርስዎ ህይወት እንምጣና የት ተወልደው አደጉ? የት ተማሩ? አሁን ያሉበት የትምህርት ደረጃ ምን ይመስላል? የተወለድኩበት አካባቢ ጉራጌ ዞን ቻሃ ወረዳ ውስጥ ቋሻ የሚባል ቀበሌ ነው የተወለድኩት። የተማርኩም በኤሌመንታሪ ደረጃ እዛው ኢጆካ አንደኛ ደረጃ ትምህርት ቤት ነው። ሁለተኛ ደረጃ ትምህርት ቤት ደግሞ የተማርኩኝ እዛው ቻሃ ወረዳ ውስጥ እምድብር ሁለተኛ እና አጠቃላይ ደረጃ መሰናዶ ትምህርት ቤት ነው የተማርኩኝ። ያው ከዛ በኋላ ደግሞ የቦንጋ መምህራን ማሰልጠኛ ኮሌጅ በማቴማቲክስ ሰልጥኛለሁ 3 አመት። በእውነቱ የዛኔ የነበረው ህይወት በጣም ደስ ይል ነበር። በመማር ህይወት የነበረው ታዲያ ወደ መምህርነት ሙያ እንዴት ሊገቡ ቻሉ? ያው ወደ መማር ህይወት የገባሁት መጀመሪያ አስተማሪዎች ናቸው ማለት እችላለሁ እኔ። ምክንያቱም መጀመሪያ ሲያስተምሩን አስተማሪዎቻችን እጅግ በጣም የምወዳቸው መምህራኖች ነበሩ። የእነሱን ፈለግም ትከታያለሽ አንዳንዴ እና ሲያስተምሩ ምን ሲሉ ከዛ እነሱን በማየት በተለይ ማትስ ላይ ብዙ እውቀት አግኝቻለሁ ማለት እችላለሁ በኤሌመንታሪ ደረጃ በሃይስኩልም ደረጃ እና ያኔ ነው ወደ ህይወቴ እንዲመራኝ ያደረገኝ። ከዛ በኋላ ያው ኮሌጅም እንዳልኩሽ ስማር አልቸገረኝም ማቴማቲክስ። ምክንያቱም መጀመሪያም የተማርኩም ፍቅሩም ስለነበረኝ በዛ አስቀጠልኩት ነገር ነው። በስነ ምግባርና እንዲሁም በመማር ማስተማሩ ደግሞ ጥሩ ብቃት ያላቸው መምህራን እንዲህ ለተማሪዎቻቸው አርአያ ሆነው እነሱን የመሰሉ ዜጎችን የማፍራት ስራ ይሰራል። ታዲያ እርሶ ምን ያህል እኔ ለተማሪዎቼ ልክ እርሶ አርአያ የሆኑት መምህር እንዳሉ ሁሉ እኔም ለተማሪዎቼ ምን ያህል አርአያ ሆናለሁ ብለው ያስባሉ? ያው እንዳልሽው መጀመሪያ እኔም እየተማርኩ እያለ መምህራኖችን ባየሁበት ሁኔታ እኔም ወጥቼ ደግሞ እንዳጋጣሚ ያው ይሄን ወደ መምህርነት ሲሄድ ከወጣሁኝ በኋላ እያስተማርኩ ባለሁበት ሰዓት ያንን ነገር ማለፍ ወይም ደግሞ ተማሪዎችም እንዲደርስባቸው አልፈልግም። ምክንያቱም እኔ ያየኋቸው ነገሮች አሉና ያንን ነገር በማየት ድክመቶችም ጠንካራ ጎኖችም ለይቼ ጠንካራ ጎኖቹ በማስቀጠል ከዛ በፊት ደግሞ በነበሩት መምህራን ላይ ያየሁት ደካማ ጎን ካለ ደግሞ በእኔ እንዳይታይ ብዙ ጥረት አድርጌያለሁ። የእውነቱ 9 አመት አካባቢ ሰርቻለሁኝና በዛን አመት ውስጥ ብዙም አልቸገረኝ ማለት እችላለሁ። ማለትም በነበርኩበት መጀመሪያ ግልም ሰርቻለሁ። ኢትዮጵያን ትምህርት ቤት የሚባል እዛው አካባቢ ነው ወደ ልደታ መሰለኝ እንትኑ ወረዳው አማኑኤል አካባቢ እና እዛም ሰርቻለሁ። እዛም እጅግ በጣም ከተማሪዎች ጋር በፍቅር ከሌላ ስታፍ አካላት ጋር በፍቅር ያሳለፍኩበት ሁኔታና በነገራችን ላይ እንደዚሁም እኔ ተማሪዎች በጣም ነው የምወደው። ማለት ማስተማር ማለት መማር ስለሆነ ማለት ነው። ስለዚህ ከተማሪዎች ጋር ያላቸው ቅርበት ሰብጀክት ማተሩም ራሱ ትንሽ እንደዛ ካልሆንሽለት ትንሽ ከበድ ይላልና ቀለል አድርጎ በማየት ሁሉን ተማሪ እንዲገባቸውና በኔ ፕሮግራም ወይም በኔ ክፍለ ጊዜ ላይ ተደስተው ስቀው አውቀው እንዲወጡ በማድረግ ላይ የሚገኝ ይመስለኛል። አዎ እንግዲህ አመታት በተቆጠሩም ቁጥር እንዲሁ ልምድ እያተካበተ ነው የሚሄደው። ስለዚህ ጥሩ ነገር ላይ እንደሚገኙ ነው እንግዲህ እየነገሩን ያሉት ከተማሪዎች ጋር ባለው ግንኙነት። እስቲ እርሱ ተማሪ በነበሩበት ሰዓት የተማሪዎችና የመምህራን ግንኙነት፣ አሁን ላይ ደግሞ እንዲሁ በማስተማር ሙያ ላይ ያለው የተማሪዎችና የመምህራን ግንኙነትን ስናነጻጽረው ምን ይመስላል? ያኔ በጣም ደስ ይል ነበር ማለት ይቻላል። ማለት ስፔሻሊ የተማሪው ሙቭመንት ከፍተኛ ነበረ። ተማሪው ለመጠየቅ ለማወቅ ብዙ ጥረት ያደርጋል። ያው እንደምታውቂው ቴክኖሎጂ ብዙም አልሰፋም። በራስሽ ጥረት ነው የምታነቢው። መምህራኖች በእርግጥ ጋይድ ያደርጋሉ።
ግን እንደዚህ እንዳሁኑ ኢንፍራስትራክቸር የተሟላ አይደለም ማለት ብዙ ነገር አለ አሁን ኦፕሽኑ ስናይ ግን ያኔ የነበረው ጊዜ የተማሪው ጥረት ከፍተኛ ነው የመምህሩን ጥረት ቢኖርም እንኳን ተማሪው በጣም ጥረት ያደርጋል መምህሩን ቀርቦ ለማውራት ያሁኑ ግን እኔ እንደራሴ የሚመስለኝ መምህሩ ገፍቶ ይሄዳል ተማሪውን ለመጠየቅ ግን ተማሪው ልክ እንደዛ መሆን አለበት ፑሽ ማድረግ አለበት እኔ የሚገርምሽ ነገር ባለውበት ትምህርት ቤት ላይ በሰራውበት ትምህርት ቤት ይሄን ነው ማደርገው ክፍለ ሀገርም ሰርቻለሁ ወደ ጉራጌ ዞን አካባቢ 2 አመት አካባቢ እና ተማሪዎች ማቅረብ ነው መምህር ያለበት ተማሪዎች ማቅረብ እንዲቀርብ ካደረገ ተማሪ ይቀርባል በቃ መጀመሪያ መምህሩ ነው አስተዋጽኦ ማድረግ አለበት ተማሪዎቹ እንዲቀርቡ ማድረግ ለምሳሌ ሰብጀክት ማተሩ ማትስ ነው አይደል በማትስ ላይ ሞቲቬት ብናረጋቸው ተማሪዎቹ እንዲጠይቁ ብናረግ የቤት ስራ በስርዓቱ ብንሰጣቸው ብዙ ሳይሆን ወሳኝ ጥያቄዎችን እነዚህ ነገሮች ሰርታችሁልኝ ነው አብረን እንስራ የሚል ጥያቄ ካለ የእውነት ተማሪ በጣም ይሳተፋል ነገር ግን ልክ ይሄ ኦብሊጌሽን እንደሚባለው ሰርተ ካልመጣ እንዲ ካላደረክ የምንለው ነገር አይሆንም በተለይ ጊዜው ነው የሚወሰነውና ተማሪ መጀመሪያ እንዲሰራ መምህሩ ዋጋ አለው በተለይ ሜተድን በደንብ ማወቅ አለበት መምህር ቲቺንግ ሜተድን በደንብ ወደ ውስጥ ገብቶ ዲቴል ማወቅ አለበት ከዛ በኋላ ተማሪዎችን ሞቲቬት በማድረግ ያንን ነገር መስራት ይችላሉ እኔ በነገራችን ላይ አንድ ነገር ልንገርሽ እና እየሰራው ባለውበት ሰዓት በተለይ ተማሪዎች በኔ ጊዜ የቤት ስራ ሳይሰሩ መተው አያውቁም ሳይሰሩ መተው አያውቁም ይህ ማደርገው በመምታት አይደለም ምን አደርጋለሁ በቃ እነዚህን ጥያቄዎች ትቸገራላችሁ ነገ ሰርታችሁን ትመጣላችሁ እነዚህ ጥያቄዎች አዎ ምክንያቱም ማትስ የቤት ስራ ግድ ስለሆነ የተማሩትን ዛሬ ምክንያቱም ማትስ 5 ነው አይደል 5 ከሆነ 5 ቀን ስራ አለና እንዳይዘናጉ እቺን ታደርጋላችሁ አዎ አንድ ተማሪ አንድ ክፍል ውስጥ ያለ ተማሪ አንድ ተማሪ ሳይሰራልኝ መጥቶ አያውቅም እንዲሁም ለየት የሚያደርገው ምንድነው በኔ ክፍለ ጊዜ ላይ ከተማሪ ኮፒ አይገለብጥም በራሱ የፈለገው የመሰለው ሰርቶ ይመጣል ያንን ነው እኔ ማየት የምፈልገው ከዛ ዞሬ ቼክ አደርጋለሁ መስጠት ያለብኝ ነገር ቫልዩ ሰጠዋለሁ በዛ ነው ምን ተላልፈው ከተማሪዎች ጋር ተማሪዎቹ እንግዲህ ይሄን የቤት ስራቸውን ሰርተው እንዲገኙ ከሌሎች ተማሪዎችም ያለ መገልበጡ ነገር እንዲመጣ ያደረጉት የእርሶ ጥንካሬ ነው እዚህ ጋር የማስተማር ስልት ነው ማለት ስለዚህ ሌሎች መምህራኖችም እንዲሁ ከዚህም ልምድ ይወስዱበታል ብለን እናስባለን መሸጋገሪያ እንከታተልና ስንመለስ ደግሞ እንዲሁ ጭውታችን እንቀጥላለን ወደ መሸጋገሪያ እንለፋለን ተማሪዎች በስልክ ቁጥራችን 0115505174 ላይ የደወላችሁ ተሳተፉ በጥያቄዎቹ መምህርም ከደቂቃዎች በኋላ ወደ ጥያቄዎቹ ምላሽ የሚመጡ ነው የሚሆነው መምህር እንግዲህ አሁን በተለያየ አጋጣሚ ወደ ትምህርት ቤት ይሄዳሉ ታዲያ ትምህርት ቤት ግቢ ውስጥ ሲገቡ ተማሪዎች የሌሉበት ግቢ ነው ምን አይነት ስሜት ይሰማዎታል አሁን እንደውም ኮሮና ታውቂዋለሽ እና ግቢ ይገባለሁ በተለያዩ ምክንያቶች እዛው የምንሰራቸው ስራዎች አሉ በአስተዳደር አካላት ውስጥ የእውነት በጣም ነው የሚከፋው ነው አንዳንዴ በተለያዩ ኬዞች ስልክ እንደውላለንና በጣም ከመቀራረባችን የተነሳ እንደ ቤተሰብ ነው በቃ ምን እንደዋወል ማለት ይቻላል ወደ ጉዳዩ ራሱ ቀጥታ አልገባም እኔ በተለይ ምንነግርሽ ምክንያቱም እዛ ጋር ማስተማር አለ እና ውስጥም አስተዳደር አካላት ውስጥም አለውኝና እየሰራው ስለሆነ ደውዬ ወደ ዋና ፕሮግራም አልገባም መጀመሪያ ሰላም ብያቸው ቤተሰቦቹ እና ምንድነው ተማሪዎች በቃ በጣም ነው የሚናፍቁት በእውነት ብናወራ ምክንያቱም ተማሪዎች ማለት ልጅ ማለት ነው እኔ ራሴ ልጅ አለኝ ግን ልጄን ልክ ተማሪዎች ላይ ያደርኩት ነገር ልጄ ላይ ነው ማደርገው ከዛ የተለየ ነገር አይኖርም ልጄን ስወድ ተማሪዎችን እወዳለሁ ምክንያቱም ነገ እነዚህ ትውልዶች ናቸውና ነገ ደርሰው እነዛ ተማሪዎች መንገድ ላይ ስንታይ ምናልባት አንድ ቢሮ አብረን ብንሰራ ብንተላለፍም እንኳን ጥሩ ነገር ሰርተን ማለፍ ስላለብን በሌላ መልኩ ስንመለከትም እኮ እርሶ የቀረጿቸው ተማሪዎች ሊሆኑ ይችላሉ ነገ የእርሶ ልጅ የሚያስተምሩ ስለዚህ በጥሩ ስነ ምግባር በጥሩ እውቀት ከቀረጿቸው ነገ ለእርሶ ልጅ እነዚህ ተማሪዎች አሪያ ሆነው እንዲሁ ያንን ነገር የሚያስቀጥሉ ነው የሚሆነው እና ግቢ ውስጥ ተማሪ የለም ማለት እኔም የለው ማለት ነው ይማሰው ምክንያቱም የነዛ ተማሪዎች አለመገኘት ያው ብዙ ነገሮችን ክፍተት ይፈጥራልና እንዳልሽው ግንኙነታችን በጣም ሰፊ ስለሆነ ብዙ ነገርን የሚያገናኝ ስለሆነ አሁን እንዳልሽው ከባድ ነው ተማሪዎች አለመገኘት
ጥሩ መምህር እስቲ ወደ ጥያቄዎቹ እንሂድና ደግሞ እንዲሁ ጥያቄዎቹ የሂሳብ ጥያቄዎች ስለሆኑ ሰዓትም እንዳያንሰ ከጥያቄዎቹ በኋላ ደግሞ ጭውውታችን እንቀጥላለን። አሁን የመጀመሪያ ጥያቄውን ስክሪን ላይ ተከታትለን ስንመለስ እርስዎ ደግሞ ማብራሪያ ይሰጡበታል። ስለዚህ ወደ መጀመሪያው ጥያቄ እንለፍ። የመጀመሪያውን ጥያቄ ነበር ቀደም ሲል ወደ እናንተ ያደረስነው። መምህር ጥያቄውን እንዲሁ እያንዳንዱን ምርጫዎች ከማብራራት ጋር አብረው ምላሹን ይሰጡናል ተማሪዎቹም እንዲረዱት። ጀምር። የመጀመሪያው ጥያቄ ስክሪን ላይ ይታያል። Okay, students, now I hope all students have tried to answer the first question. Then the first question says, which of the following is not true about the properties of natural number, whole number, integer as well as rational number? Question number 1, choice A. Choice A, let me explain each items. Whole number is the subset of Q means, for instance, whole numbers are a number that start from 0 to infinite number. That means the whole numbers are, I think this is the system for whole numbers are 0, 1, 2, up to infinite number. And what about rational number? For example, negative 2, negative 2, negative 2, negative 1 over 2, negative 1, negative 1 over 2, 0, 1, sorry, 1 over 2, and 2, 1 and 2, up to, and closing state. Now, how to answer this question? Subset in proper subset. Now, 0, 1, 2 is elements of whole number up to infinite number. And what about rational number? What about rational number? Rational number is a number that can be including fraction, whole numbers, and negative numbers. So, when we compare this one, 0, 1, 2 are found in a rational number? Yes, because these numbers are found in a what? A rational number. So this is not correct. This one is true. Let's come to the second one. The second one. B, natural number is the proper subset of Z plus, because this sign is denoted by proper subset. Now, a natural number are a number. For example, let me see. Give an example. 1, 2, 3, and so on. What about this one? Positive integer. That means not including 0. Not including 0. Sorry. 1, 2, 3, and infinite. Now, when we see proper subset, elements of set A that contain set B, but at least in set B differ from one element, then these elements are the same, because instead of natural number that can be accounting numbers start from 1 up to infinite number. What about positive integers start from 1 up to infinite number? The same number. So there is no difference. This is not correct answer. So the correct answer is what? B. ወደ ሁለተኛው ጥያቄ ከማለፋችን በፊት እስቲ ልጆች ደግሞ ቀጣዮቹን ጥያቄዎች እንዲሁ የመስሪያ እድል እንስጣቸው። እንደዚህ ረጅም ጊዜ ትምህርት ሳይኖር በቤት የተቀመጡበት ሁኔታ አለ፣ ተማሪዎችም መምህራኖችም ማለት ነው። ታዲያ ይህንን ጊዜ በምን አይነት ሁኔታ አርሶ እያሳለፉ ነው? ለዚህ ምላሽ ከመስጠት በፊት ግን ይቅርታ መስመር ላይ ስልክ እንዳለ እየተነገረኝ ስለሆነ አንድ ያናግሬ እንመለሳለን። ሄሎ ማን ነበር? ሄሎ ተባረክ እባላለሁ ከሐዋሳ። ዳንኤል ተባረክ። ዳንኤል ተባረክ ከሐዋሳ። ተባረክ ተሾመ። ተባረክ ተሾመ። እሺ ከሐዋሳ ነው የምትደውልልን? አዎ። እንዴት ነህ ተባረክ?
ሰላም ነው? ደህና ነን እኛ። ሰላም ናችሁ እናንተ? ሰላም ነው። የዛሬዎቹን ጥያቄዎች እንዴት አያቸው? አዎ በጣም ደስ ይላሉ። አንደኛን ሁለተኛ ጥያቄ ብቻ ነው ያየሁት። ማብራት ጠፍቷል እንደ ድንገት ሆኖ የሁለተኛውን ጥያቄ ፎቶ አንስቼ ነው ታብራራልን ፈልገና? አዎ በማብራት ይችላል። እሺ ደስ ይለናል። የሁለተኛው ጥያቄ ስክሪን ላይ ይታያል። አንተ እንደዚሁ መልሱን ታብራራልናለህ። እሺ እሺ ተባረክ። እሺ ሁለተኛው ጥያቄ የሚለው what is the solution set of the equation ይላል። ኢኩዌሽኑ ተቀምጧል። በአብሶሉት ቫልዩ ነው የተቀመጠው። አብሶሉት ቫልዩ ሁለት መልስ ነው የሚኖረው። መልሱ ደግሞ የሚገኘው ቢ ላይ ነው። ስለዚህ መልሳችን የሚሆነው ምንድነው አልከኝ? ቢ ነው ያልኩት። ቢ ነው። እሺ ተባረክ፣ እናመሰግናለን። መምህር ደግሞ ወደ በኋላ ምላሽ ይሰጡበታል። ተባረክ፣ እስቲ ጊዜህን በምን አይነት ሁኔታ እያሳለፍክ ነው ያለኸው አንተ ቤት ውስጥ ሆነ? ጊዜን እንግዲህ ቤት ውስጥ አበባ መመስከል አካባቢዬንም በማጽዳት እያሳለፍኩ ነው ያለሁት። ቤት ውስጥ ብዙ አትክልቶች ተክያለሁ። እነሱንም እየተንከባከብኩ ነው ያለሁት። በቃ በእንደዚህ አይነት ሁኔታ መጽሐፍም አነባለሁ። እነሱን እያረኩ እያሳለፍኩ ነው። በጎ የሚባሉ ተግባራትን ነው እያከናወንክ ያለው። እንግዲህ አበቦች በርካታ ጥቅሞች ናቸው ያሏቸው። ታዲያ ስልካችን ተቋርጧል። ከተባረክ ጋር የነበረን ግንኙነት ምናልባት ወደ በኋላ ከደወለ መልሰን የምናገኘው ነው የሚሆነው። መምህር እንዲሁ እርሶ በምን አይነት ሁኔታ ጊዜዎትን እያሳለፉ እንዳሉ እየጠየቁት ነበረ። ወደሱ እንላለን። እሺ ያው ቅድም ትንሽ የነበረኝ እንትን ላይ ሳላወራሽ ተውኩት። ምንድነው እንዳጋጣሚ ያው ከዚህ ከካምፓስ ከወጣሁኝ በኋላ በቅርብ ቀን 2012 አካባቢ ወደ መስከረም አካባቢ ግራጁዌት አድርጌያለሁ በአርሲ ዩኒቨርሲቲ በማኔጅመንት ኢንፎርሜሽን ሲስተም ላይ ማለት ነው። እና ያንን እውቀቱን ተጠቅሜ እንዳጋጣሚ ኮሮና ከመጣ በኋላ መጀመሪያም ያዘጋጀሁት መጽሐፍ ነበረ ወደ ኮምፒውተር የተጻፈ ነገር ግን በእጅ የጻፍኩት በርካታ ገጾች ነበሩ። እና ያንን ነገር ሳስበው ጊዜ ያገኘውኝ ያኔ ማለት በጣም ፍሪ ታይም ያገኘው ለምንድን ነው ማልሰራው? ማለትም ቅድም እንዳልኩሽ ያው ቢሮ እሰራለሁ አንዳንዴ ግባ ወጣን እንዳለን ስራዎችን እንሰራለን። ግን ያንን ሳስብ ለምንድን ነው ይሄን የያዝኩትን ነገር ማልጽፈው ብዬ ተነሳሁኝ። ያው እንዳልኩሽ ማኔጅመንት ኢንፎርሜሽን ሲስተምን ግራጁዌት አድርጌያለሁ በቅርብ ጊዜ በአርሲ ዩኒቨርሲቲ ላይ። ትንሽ ማት ይቸግራል ስትሰሪም ስትጽፊ ምናምን ድሮይንግ ላይ። ነገር ግን ያንንም ቻሌንጅ ተቋቁሜ ሌሎችም ሰዎች በመጠየቅ አንዳንድ ኮምፕሌክስ የሆኑ ነገሮችን አንድ መጽሐፍ ጽፌያለሁ። ኦልሞስት መስከረም አካባቢ ለገበያ ይውላል። መጽሐፉ ያው ማቴማቲካል ትኩረት ያደረገ ነው። ቢከሚንግ ቡክ ነው የሚለው። ቢከሚንግ ቡክ ላይ ስሙን ከፈለጉ ቢከሚንግ ቡክ የሚል እንትን ሰጥቼዋለሁ። መጽሐፉ በጣም ማራኪ መጽሐፍ ነው። ከኤክስትሪም ከምናምንም የተለያዩ እንትኖችም አያለው እና ከዛም የኔው መጽሐፍ አሪፍ ነው ብዬ አስባለሁ። ምክንያቱም በመማር ማስተማር ሂደት ያለፍኩበት የተማሪዎች ቻሌንጆችን በማሰብ ነው ያንን ያዘጋጀሁት። ስለዚህ ተማሪዎች እነዚህን መጽሐፍቶችም እያዩ እውቀታቸውን ይበልጥ ማዳበር ይችላሉ። እናንተም ለተማሪዎች የፈጠራችሁት አንድ ሌላ መንገድ ነው። ስለዚህ የምትመሰገኑ ይገባል። ወደ ሁለተኛው ጥያቄ ነው አሁን የምናልፈው። ሁለተኛውን ጥያቄ ስክሪን ላይ ተከታተል ስንመለስ እንዲሁ ማብራሪያ ይሰጡበታል። ሄሎ ማን እንበል? መቅደስ አለም ባላለው ከአዲስ አበባ። መቅደስ እንዴት ነሽ? እግዚአብሔር ይመስገን። መቅደስ የዛሬዎቹ ጥያቄዎች ይቀላሉ ይከብዳሉ? እንዴት ነበር? አንቺ ምን ያህል ፈተነሽ? መካከለኛ ናቸው። የዛሬ የስንተኛውን ጥያቄ ልታብራሪልን የደወልሽው? የሶስተኛውን አብራራላችሁ። እሺ ድሉን ሰጠውሽ። ጥያቄ የሚለው which is the equation of line that has a slope of -2 and the path throughout the point 6 and 1 ነው። ያኔ a is y is equal to -2x plus 30 b y is equal to -2x plus 12 c is y is equal to -2 and 3x plus 12
B, y is equal to 3x plus 6. The answer is 3A, no? A, y is equal to negative 2 plus 13, no? እሺ መቅደስ መምህር ደግሞ ወደ በኋላ እንዲሁ ምላሽ ሲሰጡበት አንቺ ምን ያህል መልሼዋለሁ የሚለውን ከነ ማብራሪያው በደንብ ተከታታይ። መቅደስ ጊዜሽን በምን አይነት ሁኔታ እያሳለፍሽ ነው ያለሽው? ጊዜን በአግባቡ ከፋፍዬ ተጠቀምኩ ነው ያለሁት። የተለያዩ ስራዎችን እየሰራሁ አትክልቶችን እየተከልኩኝ ወንድሞቼን እያጫወትኩኝ ቤተሰቦቼን በስራ እያገዝኩ ቤትን በማቴሪያሎችን ሰንቴዝ እያደረኩኝ ጊዜን አሳልፋለሁ። እስቲ ሌሎች እንዲሁ ሁሉም ተማሪ ቤቱ ነው ያለው፣ ስለዚህ ምን ማድረግ አለባቸው ትያለሽ? የሆነ መልእክት አስተላልፊ። ምነግራቸው መልእክት ቢኖር ራሳቸውን ከኮሮና ቫይረስ እንዲጠብቁ፣ ነገ ተገናኝተን አብረን እንድንሆን ራሳቸውን እንዲጠብቁ ላለው እንደዚህ አይነት ትምህርታዊና አሳታፊ ዝግጅቶችን ቢከታተሉ ለራሳቸውም ጊዜያቸውን ማሳለፊያም እንዲሆናቸው በአግባቡ እንዲጠቀሙትም ስለሚረዳቸው እዚህ የሚተላለፉት መልእክቶች አድቫይስ ስለሆኑ እነሱም ይሄንን ዝግጅት ቢያዩት እመክራለሁ። ጥሩ መቅደስ፣ አጠገብሽ ወላጅ ይኖራል? አዎ። እሺ ላግኛቸው። እሺ ሄሎ ተነስተደ። ሄሎ የመቅደስ አባት አብሮ ይስጠል። እንዴት ነው? የመቅደስ ወንድም ነኝ። ወንድማ። እሺ ሰላም ነው? እግዚአብሔር ይመስገን ሰላም ነው። ደህና ነን እኛ። መቅደስ በትምህርቷ እንድትታገዝ እርስዎ ምን አይነት ድጋፍ ያደርጉላታል? የተሻለ ደረጃ ላይ እንድትደርስ ጠንካራ ተማሪ እንድትሆን እስቲ የእርስዎ ሚና ምን ይመስላል? ያው መቅደስ ጎበዝ ተማሪ እንድትሆን የወላጅ ክትትል ምንጊዜም አይለያትም። ለምሳሌ አሁን ኮሮና ከገባ ወይም ደግሞ ትምህርት ከተዘጋ በኋላ በአግባቡ ጋይዶችን በማዘጋጀት ትምህርቷን እንድትከታተልና አስፈላጊ እገዛም ያስፈልጋትን እገዛ እያደረግን እና በአግባብ እንድትከታተል እያደረግን ነው። እሺ ትምህርቷ ላይ ይህን ያህል ከሰሩ ደግሞ ልጆች በስነ ምግባር ታንጸው ማደግ አለባቸው። ታዲያ ከዚህ አንፃር ምን እያደረጉ ነው? ያው የቤተክርስቲያን ትምህርት ትማራለች። በቤተክርስቲያን ትምህርትም አሁን በኮሮና ሰዓት ያው የቤተክርስቲያን ትምህርት እንዲዘጉ በፊትም ስትማር የሰንበት ተማሪ ስለሆነች ያው በስነ ምግባሯም በቤተክርስቲያን ታንጻ እያደገች ነው ያለች። መልካም። እስቲ ሌሎች ወላጆች ልጆቻቸውን በምን አይነት ሁኔታ ማሳደግ አለባቸው? እርስዎ የሚመክሩት ምክር ካለ ድሉን ስጦት። የመጀመሪያው ከምንም በፊት ልጅ በስነ ምግባር ታንጾ ማደግ አለበት። ዋናው ነገር እሱ ነው። ሌላው ነገር ይደርሳል። በስነ ምግባር ታንጾ ያደገ ልጅ እንደውም በአባባሉ ምንድነው የሚባለው? አሳዳጊ የበደለው የሚባል አንዳንዴ ስድብ ይሰደባል። ያ ማለት ምንድነው? ወላጅ ነው። በቃ ልጅን ጥሩ ደረጃ ላይ እንዲደርስ የሚያደርገው ወላጅ ነው። የወላጅ ክትትል ነው። ደግሞ የትኛውም በኢትዮጵያ 90% ወይም ከዛ በላይ የሚሆነው የእምነት ተከታይ ነው። ስለዚህ በየትኛውም እምነት ልጆች በስነ ምግባር ታንጸው እንዲያድጉ መደረግ አለበት ነው። በቃ በሚሰጣቸው በእምነታቸው ልጆች በቃ ክትትል መደረግ አለበት። ፈራ እግዚአብሔር ወይም ደግሞ ፈራ ፈጣሪ እንዲኖራቸው ማድረግ ነው የመጀመሪያው በቃ። ስለዚህ የመጀመሪያውን ሁሉ ድርሻ የሚወስደው ወላጅ ነው ማለት ነው። ወላጅ ነው በቃ። ይሄ ምንም እንትን የለውም። ምንም ምናልባት ከወላጅ ቀጣይ ትምህርት ቤት ነው እንጂ የመጀመሪያውን ድርሻ የሚወስደው ወላጅ ነው። ልጅ በስነ ምግባር ታንጾ እንዲያደርግ የሚያደርግ ወላጅ ነው። ስለዚህ የመጀመሪያው አሁንም ባለው ተጨባጭ ሁኔታ ትምህርታችንም የትምህርቱ አሰጣጥ ከኢትዮጵያዊ ሴት ውጭ ነው ብዬ ነው የማስበው ነው የራሱ። ለምን የሚሆነው ሁሉ እያየነው ያለነው በስርዓት ወላጅ ክትትል ስለማያደርግ ነው። ልጁ ምን አይነት ስራ ይሰራል፣ እንዴት ነው ባህሪ የሚለውን በወላጅ ታንጾ ስለማያደርግ ነውና አሁንም ለወላጅ ይሄን ፕሮግራም ለሚያዳምጡ ወላጆች መናገር የምፈልገው በቃ ለልጅ የወላጅ ክትትል አይለየው። እንግዲህ አንዳንዴ ወላጆች ልጆቻችን አስቸገሩን ተበላሹብን ሲሉ ይሰማል። ይሄ ግን ተገቢ አይደለም። ምክንያቱም ይሄ ማለት ወላጆች የራሳቸውን ድርሻ አልተወጡም ማለት ነው። ወላጆች ጠንክረው ልጆቻቸው ላይ መስራት እንዳለባቸው ነው የነገሩን። በጣም አድርገን እናመሰግናለን። እሺ እኛም እናመሰግናለን። ፕሮግራማችን በጣም አሪፍ ነው፣ ደስ ይላል። እኛም እናመሰግናለን። እሺ እናመሰግናለን። መልካም ቀን ይሁንልን።
ለሁላችሁ። መምህር ወደ እርስዎ ተመለስ። ሁለተኛውን ጥያቄ ነበር የተከታተልነው። ሁለተኛውን ጥያቄ እንዲሁ ምላሹን ይሰጡናል። Okay, now students, let me proceed to question number 2. I hope all students have tried to answer question number 2. Now, what is the solution of the equation? The equation 2 into 3x minus 1, I think. minus 1, which is equal to 8. Now, before we are going to this question, you know absolute value means the absolute values of the equation is if maybe to hold this three conditions true. The first one is if maybe one solution when the absolute values of x which is equal to x, if these values of x is x means if x is greater than 0. The values of x is greater than 0. The absolute values of x is what? X. And the absolute values of x which is equal to 0 if x which is equal to 0. When we see the values of x is 0, then the absolute values of x is 0, then the answer should be 0. This condition is what? Two solution. 2 and the solution. And the second one is only one solution. Only one solution. And the third one, the absolute values of x is if maybe negative x. These values of x is negative x means there is no solution when if x is less than 0. The values of x is less than 0, then the solution is no solution. No solution. Now, let's come to our question. What the solution is of 2 and opening the absolute value and 3x minus 1 include the absolute value and then 8. Before we are going to the answer, first remove what? The outsides of absolute value number. Which one is the outside absolute value number? Number 2 is absolute without absolute value because not including the properties of what? Absolute value. Now 3x minus 1 which is equals to 9. Now both sides divided by 2. Both sides divided by 2. From the right side and the left sides of the equation. Both sides by divided by 2. Now this 2 is cancelled by what? 2. What left? 3x minus 1 which is equal to what? 8 over 2. Now, before we are going to the solution, first we should be divided by what? You should be divided by 8 over 2. Now, 3x minus 1 which is equal to 8. Before we have discussed the properties of absolute value. If maybe one solution, if maybe two solution, if maybe no solution. Now, this value is when we're comparing what? Is that 4 is less than 0? Or is that 4 is equal to 0? Or is that 4 is greater than 0? Now, 4 is greater than what? 0. That means it has two solutions. Now, we use lion. The first one is if maybe 3x minus 1 which is equal to 4. That means copy the number without including absolute value. Copy the number without including absolute value. And the second one is two solution means 3x minus 1 which is equal to minus 4. That means 3x minus 1 which is equal to plus or minus 4. The first one is 3x minus 1 is equal to 4 and the second one is 3x minus 1 is equal to minus 4. Now, let's come to the solution, the first one. I think this one is rule of transformation. The rule of transformation says that adding or subtracting both sides or dividing or multiplying both sides. That means the right hand side and the left hand sides of the equation. Now, 3x which is equal to 4 plus 1. By the way, this one is the simplest one. Just only collect like terms. Why the reason is plus 1? When the negative number shifts to what? One side to another side, always change the given sign. Now, 4 plus 1. Negative, then positive. 3x which is equal to the given operation added, then 5. What's next? When we find the values of x, both sides divided by 3 and 3, then x
which is equals to 5 over 3. Now, this one is the first solution. And the second solution is, now, collect like terms. By using what? Collect like terms. I think 2 meters. Now, plus 1. Now, the sum of negative number 4 and plus 4, plus 1. That means, when we add different sign, first subtract the number. Right click here. Now, first subtract the number 4 plus 1. 4 minus 1. What is it? 4 minus 1? Minus 3. 4 minus 1 is what? 4 minus 1 is 3. Now, we are looking what? The larger number. The largest number is what? Negative. So we can put negative 3. I repeat this operation. When we add different sign, first subtract the number simply. We are not focusing this negative number. But only focusing what? The number subtract. Then 4 minus 1 is 3. Now after that, which number is the largest? The largest number is 4. The largest number is what? Negative. So we put, your answer is negative 3. Now, the same is true for the question number 1, the first set. Now, both sides by divided by 3 and 3. Now, x, which is equals to minus 1. I hope this one is the solution set 1 and solution set 2. Now, the solution set is opening set here, which is equals to smaller to larger, negative 1 first, right? And then 5 over 3. Now, this is your answer. I hope this equation is maybe detailed for explanation. Thank you for listening. Okay, so the answer is what? B. The answer should be B. የሁለተኛው ጥያቄ መልስ ምንድነው ተማሪዎች? ቢ ነው ማለት ነው። መምህሩ እንዲህ ባለ መልኩ አብራርተውላችኋል። እናንተ ደግሞ ቤት ከሰራችሁት ካልኩሌሽን ጋር እያስተያያችሁ እርማት እንድትወስዱ ነው የምንመክራችሁ። ወደ ሶስተኛው ጥያቄ ነው አሁን የምናልፈው። ሶስተኛውን ጥያቄ እንዲሁ ስክሪን ላይ ስንከታተልን በኋላ ደግሞ መምህር በእንደዚህ አይነት መልኩ እያብራሩ ምን ላይ ይሰጣሉ። ተማሪዎችም ዝግጁ ሁኑና ሶስተኛውን ጥያቄ አብራችሁን ተከታተሉ። የሶስተኛውን ጥያቄ ነበር ቀደም ሲል ስክሪን ላይ ተከታተላችሁ ተማሪዎች። ተማሪ መቅደስ ከአዲስ አበባም ደውላ እንዲሁ ለሶስተኛው ጥያቄ ምላሽ ሰጥታን ነበር። ምን ያህል ትክክል ነው የሚለውን ከነ ማብራሪያው ደግሞ መምህር ምላሽ ይሰጡበታል። መምህር ወደ ሶስተኛው ጥያቄ እንላለን። Okay, question number 3. What is the equation of the line slope is minus 2? When we the slope of the line and one set of coordinates are known, then it can be involves point of line slope or equation of line, the given formula. So equation of a line is equal to y into, if maybe mx y into mx plus b. That means y is equal to m into x minus x1 plus y1, or slope only one point, so slope is equal to y into y1 over x into x1. So we can solve in this way. If maybe we use this one, or if maybe what? Slope is equal to y minus y1 and x minus x1. Now we are substituting the value for x and what? x1 and y1. x1 and y1. The slope is given here. Minus 2. What about
x1 and y1, the given point 6 and 1. Now the points are 6 and 1. Let this value is x1 and this value is y1. Okay, then while substituting minus 2 which is equals to y. What's my መመራ ተመቾትን መሰለኝ ፖይንት ቦርዱ ትንሽ ወደ እርሱ አስጠጉትና ያ minus 2 y. What's y1? Y1 is already given 1 and over x right here, and what's the value for x1? 6. Now using cross product method, by using cross product method we put 1 in the given denominator. Now 2 into x minus 6 plus the bracket, which is equals to, just leave it 1, write the number y minus 1, because 1 times y minus 1 is the number itself, y minus 1. So we are multiplying the bracket, removing the bracket by using distributive property. 2x minus 12 because 2 times x is 2x and 2 times 6 is negative 12, because positive times negative always negative. Now y is equals to minus 1. Now we are going to collect like terms. 2x minus 12 plus 1, which is equals to y. We put negative, so minus 2x is here and plus 12. This one is plus 2x plus 12 plus 1, then this one is plus 13. So this one is minus 2. Let me see again. So the answer is A, because first we can multiply by this negative side. Sure. I remove this one, so the answer is minus 2x plus 30, which is equals to 1. A is your answer. እሺ መምህር ወደ አራተኛው ጥያቄ ነው የምንሄደው። ሰዓታችንም እየሄደ ስለሆነ የሂሳብ ጥያቄዎች ሰዓት ይወስዳሉ። አራተኛውን ጥያቄ እንከታተልና መምህር ምላሽ ይሰጡበታል። I hope all participate for question number 4. መምህር አዎ ጥያቄውን እያነበቡ ነበር። ስለዚህ መቀጠል ይችላል። Okay, students, I hope all students are participating this question number 4. Please pay attention as I explain question number 4. 4x minus 3 the whole over 5 minus 2 into x minus 3 the whole over 2, which equals to minus 2. Now, when we find the solution phase for question number 4, I think different method when we are applying this one. One of the method is LCM method. The LCM method is, the LCM of 5 and 2 is what? 10. The LCM 5 and 2 is 10. Now, 10 divided by 5, 2. 10 divided by 5 is 2. 2 into, right, opening the bracket, 4x minus 3. Okay, then minus 10 divided by 2 is 5. Now 5, then open the bracket, 2x minus 3, which is equals to minus 2. Let's come to the second solution. Now opening, when we multiplying by using distributive property, 2 times 4x is 8x, minus 6, minus 5 times 2x is minus 10x, plus 5 times 3 is 15, negative times negative positive, and 15,
which is equals to minus 2, 10. Now again, 8x minus 10x is minus 2x, minus 6 plus 15, negative plus 9 over 10, which is equals to minus 2. Now using cross product method, minus 2x plus 9, which is equals to minus 2 times 10, minus 2x plus 9, which is equals to minus 20. Now minus 2x, collect like terms, minus 2x minus 20 minus 9. Okay, when we have the same signs, when we add the same sign, then add the number, minus 2x right first, add the number, 20 plus 9 is 29. The same sign, then we put negative, so negative 2x is equals to negative 29. Now both sides by 2, minus 2, and minus 2 here, x which equals to negative by negative is 29 over 2. Now this one is solution set because the domain is or x is elements of rational number. Now write this one because this one is domain restricted. When we see the domain is restricted, is that 29 over 2 is elements of rational number? Yes, because rational numbers including what? Fractions. If maybe what? Decimal. If maybe what? Negative number. So the fractions are including rational numbers. So the answer is true. Then the solution set is, therefore the solution set is 29 over 2. Be sure that if maybe this solution is an integer, not correct for what? 29 over 9. Because of what? This is 29 over 2 is not a fraction. An integer, not an integer, but in case of rational number, the answer is true. ስለዚህ መልሱ የሚሆነው ምንድነው? የአራተኛው ጥያቄ 29 over 2 I think C. ሲ ማለት ነው። እንግዲህ ምናልባት ተማሪዎች እንዳልኳችሁ የሂሳብ ጥያቄን ለመስራት ጊዜ ይፈልጋል። ፈጥነንባችሁ ከሆነ አሁን በቀጥታ ስርጭት ወደ እናንተ እየደረሰ ያለው የትምህርታዊና አሳታፊ ዝግጅታችን ነገ 11 ሰዓት ተኩል ላይ በድጋሚ ይደገማል። እንዲሁም ደግሞ በተጨማሪ ትምህርታዊና አሳታፊ ዝግጅት ብላችሁ ዩቲዩብ ላይ ብትገቡ ታገኙታላችሁ። አሁን በቀጥታ ወደ አምስተኛው ጥያቄ ነው የምንሄደው። አምስተኛውን ጥያቄ ስክሪን ላይ ተካተለን ስንመለስ መምህር ማብራሪያ ይሰጡበታል። አምስተኛው ጥያቄ ነበር ቀደም ሲል ስክሪን ላይ ተከታተላችሁ ተማሪዎች መምህር ምላሽ ይሰጡበታል። እናንተም ምን ያህል አውቃችኋል የሚለውን ራሳችሁን ፈትኑበት። ወደ መልሱ እንለፍ መምህር። Okay, let's come to question number 5. Ahmed is 5 years older than Hannah. Ahmed is, just let me translate to what an algebraic expression. Ahmed is 5 years older than Hannah means just Hannah minus 5. Please, Ahmed denoted by A and Hannah is, let's meet 8. So Ahmed is 5 years younger than Hannah means the age of Ahmed less than what? 5. Then 4 years later Hannah will be twice. Okay, 4 years later. 4 years later, Hannah is twice as old as Ahmed. That means in 4 years later means H plus 4, just ignoring this one. Just simple write to understand how to express in algebraic expression. Statements convert into an algebraic expression, just Hannah plus 4 is equals to 2 into Ahmed plus 4. Because will be, or 4 years later just maybe added for both sides. But you should be opening a plus 4, but not writing this way, like this. H plus 4, which is not equal to 2a plus 4. This is not correct. But first opening the bracket and write a plus 4. So H plus 4, which is equals to 2a plus 8. Okay. Now
h plus 4, which is equals to, just substituting what? This value instead of to a. A stands for what? H minus 5. Now substitute by a, h minus 5, h minus 5 plus 8. Okay, now multiplying this one by using a rule of Bodmas. Now h plus 4, which is equals to 2h minus 10 plus 8. Okay, h plus 4, which is equals to 2h minus, because the sum of negative 10 and plus 2 is negative 2. Okay. h collect like term is h minus 2h, which is equals to minus 2 minus 4. h minus 2h means minus h, because negative 1h, 1h plus minus 2h means negative 1h, which is equals to minus 6. So both side by minus 1 or both side by minus 1. So the age of Hannah is what? 6 years. 6 years. But our question is, say asking what? The age of what? Ahmed. So just shifting from the bottom to top. Bottom to top. So just Hannah substituted by what? 6. So Ahmed, which is equal to Hannah minus 5. So Ahmed, which is equal to 6 minus 1. So the age of Ahmed is 1. 6 minus 5. 6 minus 5 means 1 years. So this is your answer. መልሳችን የሚሆነው Yeah, D 1 year, ነው D, ማለት yeah. ነው ማለት ነው። እሺ መምህር የዛሬው የሂሳብ ጥያቄዎቻችን በእንደዚህ አይነት መልኩ ተሰርተዋል። ይሄ ትምህርታዊና አሳታፊ ዝግጅት ለተማሪዎች ምን ያህል ፋይዳ አለው ብለው ያስባሉ? እንዲሁም በአጠቃላይ ማስተላለፍ የሚፈልጉትን መልእክት አያይዘው ይንገሩ። ያው እንግዲህ ኮሮናን በተያያዘ ስለሆነ እነዚህ ጥያቄዎች መምጣቱ ቲቪ በመጀመሪያ ላመሰግን እፈልጋለሁ። ምክንያቱም እነዚህ ጥያቄዎች ተዘጋጅቶ መምህራንን ተጋብዞ የክብር እንግዳ አድርጋችሁ እነዚህ ጥያቄዎች በመስራታቸው እጅግ በጣም በርካታ ዘርፈ ብዙ ጥቅም አለው። ምክንያቱም እነዚህ ጥያቄዎች ተሰሩ ማለት ነገ እነሱን አሁን አገላልጦ መጽሐፎችን ሲያነቡ ምን ሲሉ ላያገኛቸው ይችላሉ እና በደንብ አድርገው መከታተላቸው በመምህር ላይ ጥሩ አለው። ደግሞ የተለያዩ መምህራን ስለሚጋበዙ የተለያዩ እውቀቶችን ያገኛሉ። እጅግ በጣም አሪፍ ነው። ተማሪዎች ይሄ ነገር ይጠቅመናል ብለው በደንብ አድርገው መከታተል ይኖርባቸዋል ብዬ አስባለሁ። ቀረ የሚሉት ነገር አለ? እሺ በጣም አድርገን እናመሰግናለን መምህር። እዚህ ድረስ የኔም የዜግነት ኃላፊነት ነው ብለው ተማሪዎቹ ምንም እንኳን በቤታቸው ቢሆኑም ለማስተማር ፈቃደኛ ሆነው ስለመጡ ተማሪዎች እንዲሁም እስካሁን አብራችሁን ቆይታ ስላደረጋችሁ በስልክ ቁጥራችንም እየደወላችሁ ተሳተፉ ስለነበር በጣም አድርገን እናመሰግናለን። ሐሙስ፣ እሁድ እንዲሁም ማክሰኞ በቀጥታ ስርጭት ወደ እናንተ የሚደርሰው ይህ ትምህርታዊና አሳታፊ ዝግጅት መከታተላችሁ ለእናንተ ጥቅም አለው ብለን እናስባለን። ስለዚህ እናንተም ሁልጊዜ እንድትከታተሉ ነው የምንጋብዛችሁ። በዝግጅቱ አብራችሁ ቆይታ ያደረኩት ሳምራይ ግርማ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሐሙስ ከሌላ መምህር በሌላ የትምህርት አይነት እንገናኛለን። እስከዛ ግን ሰላም ሁኑ።